እርግጥ ነው በትዳር ላይ መማገጥ በሰማይም በምድርም ይቅርታ የማያስብል ትልቅ ወንጀል ነው። የሆነ ሆኖ ሰሞኑን መነጋገሪያ የሆነው አንድ ቪዲዮ ወደ እናንተ ይህንን ርዕሰ ጉዳይ ይዤ እንድመጣ ትልቅ ምክንያት ሆኖኛል። ሰላም ጤና ይስጥልኝ ውድ የሶላቲዩብ ቤተሰቦች፣ እንደምን ከረማችሁ? ሰላማችሁ በያላችሁበት ይብዛ። በዚህ በእኛ ዘመን ቺትና ቻት ማድረግ የቀለለበት ዘመን ላይ ደርሰናል። አብዛኞቹ ሰዎች ለዚህ ትልቁ ምክንያት ሆኖ የሚያቀርቡት ሶሻል ሚዲያ ነው። አንዳንድ የፍቅር ቃላት ሳይቀር ሶሻል ሚዲያ አርክሶታል ብሎኛል። አንድ ወዳጄ ምክንያት ብዬ ለጠየቅኩት ጥያቄ መልስ ሲሰጠኝ፣ አሁን የኔ ሴት ማን ብዬ ልጠራት ነው? ውዴ እንዳልል ማንም የሚጠራራባት ተራ ቃል ሆኗል። ማሬ እንዳልል አፋሻ ጎንባሹ ሁሉ ቃሉን በአፉ ይዞት ነው የሚዞረው። ኧረ ስንቱን ልዘርዝረው አለኝ። ይህ የአፍ ድርጊታችን ከፍ ብሎ ወደ ተግባር ተቀየረና ውድ መሆን እረከሰ፣ ማር እንደ ሬት ጎመዘዘ። እናም ለዚህ ሁሉ መነሻ የሆነኝ የሰሞኑ ጸጋ ተልከሰከሰች ቪዲዮ ነው። እርግጥ በዚህ ዘመን ጸጋ ብቻ ሳትሆን ጸጋይም ሊከሰከስ ይችላል። እንደ ተሰጠን ስብዕና ነው እንጂ እንደ ስሙ አይደለም። ግን የሁሉ በትዳር ላይ ለምን ይሆናል የሚል አምስት ምክንያቶችን ይዤላችሁ መጥቻለሁ። ለቻናላችን አዲስ ከሆናችሁ ላይክ፣ ሼር፣ ሰብስክራይብ በማድረግ ቤተሰብ ይሁኑ። አምስተኛ፣ የቦታ ርቀት። ሰዎች በትዳር አብረው ለመኖር ወስነው ጎጆ ከቀለሱ በኋላ በፍጹም የቦታ ርቀት ሊገድባቸው አይገባም። አንዳንድ ጊዜ የትዳር ትርጉሙ እስኪጠፋ እከሊት እኮ አገባች፣ ባለቤቷ ግን ነዋሪነቱ ውጪ ስለሆነ የእሷ ፕሮሰስ እስኪያልቅ እሱ ይሄዳል። አንድ ዓመትም ሁለት ዓመትም ከዛም በላይ ሊቆይ ይችላል። በዛ ውስጥ ትዳሩ ጣዕሙን ያጣል። እዚህ ጊዜ አማካሪ፣ የልብ ጓደኛ ብቻ በመላመድ ውስጥ ሰው በመፈለግ ውስጥ አለው የሚል ወዳጅ አይጠፋም። ያ አለው የሚል ሰውዬ ቀስ በቀስ ልቧን መሸርሸር ይጀምራል። ያኔ ከዓይኔ ራቀ ከልብ ይርቃል፣ ከጭንም ደጃፍ ይርቃል ብላ ቅርቧ ካለው ሰው ጋር ግንኙነት ትጀምራለች። ሴቷም ብትሆን ትዳር መስርታ ኑሮዋን ለማቅናት አረብ ሀገር ትሰደዳለች። ኑሮ ሲቃና የተኙትም ሁሉ ይነቃሉ። ያቺ እየለፋች ገንዘቧን የምትልከዋ ሴት ከቆይታ የምታስተዳድረው እናቱ ወይም ታላቅ እህቱ ትመስለውና ሌላ ሴት ሚስት ያምረዋል። ስለዚህ ሰዎች ትዳር ከመሰረቱ በኋላ የተለያየ ቦታ በፍጹም መኖር የለባቸውም። የኑሮ ሁኔታ ላይመቻች ይችላል። ኑሮ መግፋት ከባድ ሊሆን ይችላል። ያንን ግን ማሰብ ከጋብቻ በፊት ነው እንጂ ካገቡ በኋላ ተራርቆ መኖር ማለት ለመማገጥ ይዳርጋል። ስለዚህ ለመማገጥ ከሚዳርጉ ምክንያቶች አንዱ ሆኖ ተቀምጧል። አራተኛ፣ ያላቻ ጋብቻ። የእድሜ ልዩነትና የአስተሳሰብ በጣም መራራቅ አንዱ በትዳር ላይ መማገጥ የራሱ አስተዋጽኦ አለው። አንዲት ሴት በእድሜዋ በጣም የሚበልጣት ወንድ ብታገባ በብዙ ነገር ልዩነት ይመጣል። አብሮ ለመታየት መጥላት፣ አብሮ ለመታየት ማፈር፣ በምንም ነገር ሰውነት አለመታዘዝ፣ ደስተኛ ለመሆን ትችትን መቋቋም አለመቻል፣ በወሲብ ግንኙነት ወቅት እርካታን አለማግኘት፣ የአስተሳሰብ ልዩነት ስለሚኖር ሁሌም ልብ ይሸፍታል። ሌላ ሰው ጋር ለመሄድ ለማየት ተነሳሽነት ይኖራል። አንድ ሰው ሁል ጊዜ ሽሮን አዘውትሮ ቢበላና አንድ ቀን በአጋጣሚ ክትፎ ቢመገብ አዘውትሮ የበላው ሽሮ ግዴታው እንጂ ውዴታው እንዳልሆነ ይረዳል። መማገጥም ይሄ ነው። ስለዚህ ክትፎን የቀመሰበት ቦታ ይመላለሳል። በትዳር ላይ መማገጥ የሚያመጣው አንደኛው ምክንያት ያለ እድሜ ጋብቻ ነው። ሰዎች በእድሜያቸው ሲጋቡ የአስተሳሰብ መራረቅና የፊዚካል ልዩነት ስለማይኖር በምንም ነገር መግባባት ይቻላል። አራተኛ፣ ያላቻ ጋብቻ። የእድሜ ልዩነትና የአስተሳሰብ በጣም መራረቅ አንዱ በትዳር ላይ መማገጥ የራሱ አስተዋጽኦ አለው። አንዲት ሴት በእድሜዋ በጣም የሚበልጣት ወንድ ብታገባ በብዙ ነገር ልዩነት ይመጣል። አብሮ ለመታየት መጥላት፣ አብሮ ለመታየት ማፈር፣ በምንም ነገር ሰውነት አለመታዘዝ፣ ደስተኛ ለመሆን ትችትን መቋቋም አለመቻል፣ በወሲብ ግንኙነት ወቅት እርካታን አለማግኘት፣ የአስተሳሰብ ልዩነት ስለሚኖር ሁሌም ልብ ይሸፍታል። ሌላ ሰው ጋር ለመሄድ ለማየት ተነሳሽነት ይኖራል። አንድ ሰው
ሁሉ ጊዜ ሽሮን አዘውትሮ ቢበላና አንድ ቀን በአጋጣሚ ክትፎ ቢመገብ አዘውትሮ የበላው ሽሮ ግዴታው እንጂ ውዴታው እንዳልሆነ ይረዳል። መማገጥም ይሄ ነው። ስለዚህ ክትፎን የቀመሰበት ቦታ ይመላለሳል። በትዳር ላይ መማገጥ የሚያመጣው አንደኛው ምክንያት ያለ እድሜ ጋብቻ ነው። ሰዎች በእድሜያቸው ሲጋቡ የአስተሳሰብ መራራቅና የፊዚካል ልዩነት ስለማይኖር በምንም ነገር መግባባት ይቻላል። በተለይ በዚህ ጉዳይ ላይ የምንታማው እኛ ሴቶች ነን። ገንዘብ ያለው ይሁን እንጂ እንላለን፣ ገንዘቡም ያልቅና ሁለተኛ ጥፋት ይላል ኤልያስ ተባበል። ግድ የለሽም፣ ነገሽን አታበላሺ። ገንዘብ ከሰራሽ ማግኘት ትችላለሽ። ጥገኝነት ደግሞ ትርፉ በራስ መተማመንን ማጥፋት ነውና ንቂ እህቴ። ሶስተኛ፣ ጭቅጭቅ። በትዳር ላይ ጭቅጭቅ ለመማገጥ ሰፊ እድል ይፈጥራል። አብዝቶ ቁጥጥር ማብዛት፣ የሰው ነፃነት ማሳጣት፣ በወጣ በገባ ቁጥር ይሄ የለኝም፣ ይሄ እኮ አልቋል፣ አንተ ምን አለብህ፣ የቤቱን ሰላም በረባ ባረባ ማደፍረስ ሴቷም ሆነ ወንዱ ቤታቸውን እንዲጠሉ ደጅ ደጅ እንዲያዩ ያደርጋል። ጭቅጭቅ ሲኖር ስለ ፍቅራቸው ስለ ራሳቸው የሚያወሩበት ጊዜ ይጠፋል። ከፍ ሲል የሚነጋገሩበት ቃላት ጥላቻን ይወልዳል። ከዛም ፍቅር ያልቅና ጭቅጭቅና ጥላቻ ቤቱን ይሞላል። ሲቀጥል ሴቷም ሆነ ወንዱ ፍቅርን ከሌላ ሰው መፈለግና በውጭ ጨርሶ መጥቶ እቤት ለልጆቻችን ስንል ብቻ ብለው መኖር ይጀምራሉ። ከዛ በኋላ ማገጠችብኝ ማገጠብኝ ማለት ይመጣል። ቆም ብለን እናስብ። ራስን መጣል በብዛት ሴቶች ላይ የሚታይ ችግር። ሴቶች ልክ ትዳር ውስጥ ሲገቡ በኑሮ ጫና፣ ልጆች በማሳደግ እና ከዚህ በኋላ ለማን ነው የምታየው በሚል ተራ ሰበብ እራሳቸውን ይጥላሉ። በፍቅረኝነት ዘመን ባሎቻቸው ሲያገኟቸው እንደነበሩት አይሆንም። ወንዶች የዛን ጊዜ ያቺ ወዶ ያገባት ሴት ሳይሆን ከሌላ አዲስ ሴት ጋር የተዋወቀ ይመስለዋል። በሚኒስከርት የሚያውቃት ሴት በሺቲ በሻሽ በካልሲ ሆና ለብሳ የተኛችውን ለብሳ እየዋለች ለብሳ ዋለችውን ለብሳ እየከረመች ያንን የሚወድላት ጠረኗን ታሳጧለች። ከስራ ሲወጣ ጋቢ ለብሳ ወፍራም ቱታ ከካልሲ ጋር አርጋ የበረዶ ክምር መስላ ቤት ውስጥ ጠብቋለች። በእኛ ሀገር የአየር ንብረት ሊያውም ቤት ውስጥ ተቀምጦ ይህንን የሚያስለብስ ምክንያት የለም። ያይሻል ያይሻል፣ ከፍ ሲል ይነግርሻል፣ ለውጥ የለም። ስለማጋብዙ ምንም ነገር ትታችኋል። አንቺም ትኩረትሽን ሁሉ ልጆችሽ ላይ ስለሚሆን ይህንን ነገር አታስተውይም። ጊዜ ይሄዳል፣ ባልሽ ውጭ ለምዷል። ልክ ስትነቂ ርቀታችሁ ልዩነታችሁ ሰፍቷል። የዛን ጊዜ እንዲያድርጎኝ እንዲሆኖ ብቲ ከንፈሩን የሚመጥልሽ አማካሪ እንጂ የመፍትሄ አካል አታገኝም። ስለዚህ እህት ዓለም ነቃ በይ። አንደኛ፣ በወሲብ አለመጣጣም። የዚህ ዘመን ትዳር በግማሽ ፐርሰንት ያክል ለፍቺ ፍርድ ቤት የሚደርሰው በወሲብ አለመጣጣም ነው። የሚያስገርመው በአሁኑ ዘመን ከጋብቻ በፊት ወሲብ ሳያደርግ ሳይለማመድ የሚያገባ ሰው ብዙም የለም። ሆኖም ግን ትዳር ከተያዘ በኋላ በወሲብ አለመጣጣም የሚፈጥረው ድንገት የሚመጣ የፊዚካል ለውጥ፣ በግልጽ አለመነጋገር፣ የወሲብ ፖዚሽኖች ለአንዳቸው ተመችቷቸው አንዳቸው አይሆንም፣ እንደዚህ አላደርግም ሲሉ፣ አሞኛል፣ ዛሬ ደክሞኛል፣ ኡፍ መተኛ ትፈልጋለሁ፣ ልዩ ልዩ ምክንያቶች ሰዎች ከትዳራቸው ውጪ ሌላ የወሲብ ጓደኛ እንዲያፈሩ ያደርጋል። አንድ ሰው የነገረኝን እዚህ ጋር ላውጋችሁ። ሰውየው ባለትዳር ነው፣ ግን በትዳሩ ላይ ይሄዳል እና ለምን ብዬ ጠየቅኩ። ከባለቤቴ ጋር በወሲብ አንጣጣምም፣ ባለቤቴ ገና ወሲብ ማድረግ ስንጀምር አመመኝ ትለኛለች። ከዛም እሺ በዚህ መንገድ እናደርግ ብዬ መፍትሄ ሳመጣ ከየት አይተኸው ነው ብላ ለወራት ታኮርፈኛለች። ስለዚህ እኔ በደጅ ጨርሼ እገባለሁ። አሁን ላይ በዚህ የተነሳ የሚመጣ ጭቅጭቅ ስለቀረልኝ ተስማምቶኛል ብሎኛል። እንግዲህ ተመልከቱ፣ ይህ ሰው መፍትሄ ብሎ ያሰበው መማገጥን ነው። ፍርዱን ለእናንተ ትቻለሁ። ዝሙት እንጂ ኃጢአት ወሲብ በራሱ ኃጢአት አይደለም። ሁላችንም የዚህ ውጤቶች ነን። በመጨረሻ ቤታችንን ደህና ለማድረግ ጣታችንን መቀሳሰሩን ትተን
ሁላችንም የራሳችንን የቤት ስራ እንስራ የዛሬ መልእክቴ ነው። አበቃው። በሌላ ርዕሰ ጉዳይ እስክንገናኝ ድረስ መልካም ጊዜ። ያያዞላ ያያያያዞላ ያያ